ሰላም ሰላም፣ የሳምሪ ሾው ቤተሰቦች ፋሚሊዎቼ እንደምናችሁ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። ለዚህ ያደረሰንን አምላክ እያመሰገነን ዛሬ በአዲስ ቪዲዮ እና አጭር በሆነች ቪዲዮ በጣም ጠቃሚ ለማመን የሚከብድ ቪዲዮ ይዤላችሁ መጥቻለሁ። ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ ቤተሰብ ሁኑ። ሰብስክራይብ የማይቀር ነው፣ አበረታቱኝ። ጥሩ ጥሩ ነገሮችን ይዤላችሁ መጣለሁ። እንግዲህ ከኔ ጋር ሆኖ ዛሬ ለማመን የሚከብድ ቪዲዮ ነው የምሰራላችሁ። በጣም ቆንጆ ቆንጆ እስከ ዛሬ የት ነበርን የምትሉትን ማለት ነው። ያውም ፊታችንን በተለይ ምግብ የምትሰሩ እህቶቼ ፊታችሁ ሽፍ ያለባችሁ፣ ፊታችሁ ላይ ጥቁር ጥቁር ያለ በፀሐይ የተመታ ፊት፣ የጠቆረ ፊት፣ ከለሩ የጠፋ ፊት ታውቃላችሁ። ብዙ ጊዜ ማዳም ቤትም ሆነ ኢትዮጵያም እንጀራ ስትጋግሩ የምግብ እንፋሎት ፊታችሁን ያበላሻል። ያ ማለት ሽፍ የማለት ባህሪ ያለው፣ ሁለተኛ ነገር ደግሞ ይጠቁራል። እዚህ ጋር ጥቁር ጥቁር ነገሮች ይወጣሉ፣ ጠቃጠቆ ጥቁር ነገሮች ይወጣሉ። ስለዚህ በጣም ነው የሚገርማችሁ፣ ቲማቲም፣ አንድ ቲማቲም ብቻ በመጠቀም ዋው የሆነ ፊት ለሶስት ቀን ያለማቋረጥ፣ ለሶስት ቀን ብቻ ያለማቋረጥ መጠቀም አለባችሁ። እንዴት አይታመንም ልትሉ ትችላላችሁ። እመኑ፣ እዚህ ጎረቤት ነበረች፣ ፊቷ በጣም በጣም ምግብ ትሰራለች። በጣም የፎረኑ የምኑ ፊቷን በጣም ሽፋ አድርጎ አደብዝዞት ነበረ። ሰው ነግሯት ተጠቀሚ ብለዋት ተጠቅማ፣ እኔም ማመን ያቃትኝ፣ እውነቴን ነው የምላችሁ። ዋው የሆነ በቃ ጽድት ያለ ፊት ነው ያላት። ስለዚህ እናንተ አሳያችኋለሁ፣ በጣም ቀላል ነው፣ ተጠቀሙ። ኦኬ፣ ይኸው አንድ ቲማቲም ሁለት ቦታ ብቻ በመቁረጥ መጠቀም ማለት ነው። ምንም አይነት ሳይጨምሩ፣ ይሄ ሳይድ ኢፌክት የለውም። ቲማቲም በነገራችን ላይ በጣም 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 ፊትን በማጽዳት የታወቀ ነው። በጣም ያሳምራል። ወዛማ እንዲሆን ጥርት ያለ ከለር እንዲኖራችሁ፣ በምግብ የተበላሸ ጥቋቁር ነገር ፊታችሁ ላይ ካለ ያንን ነገር የማጥፋት ፓወር አለው። ኦኬ፣ ስለዚህ እያንዳንዳችሁ በተለይ ሜካፕ የምትጠቀሙ እህቶች ፊታችሁ የተበላሸ ነው ታውቁታላችሁ። በሜካፕ እየሸፈናችሁት ነው እንጂ ውብ ፊት አይደለም ፊታችሁ፣ የተበላሸ የጠቆረ እንደ ማድያት የሆነ ስለሆነ ይሄንን ነገር ምንም ሳትጠቀሙ ፊታችሁን ብቻ ሶስት ቀን በተከታታይ ለ15 ደቂቃ ብቻ እያቆያችሁ ፊታችሁን መታጠብ ነው። ሶስት ቀን በሶስት ቀን ውስጥ እዩት ምን የመሰለ ከለር፣ ይሄ የደበዘዘው የጠቆረው ካልጠፋ እናንተ እኔን ቅጡኝ በቃ። ኦኬ፣ በጣም ቆንጆ ነው። ይኸው እኔ መቀበዋለሁ። ውሃው በጣም ቆንጆ ነው። በጣም በፈለጋችሁት መጠቀም ግን ይሄኛውን ለማጥፋት የተበላሸ ፊታችሁ በምግብ የተበላሸ በማድያት የተበላሸ የጠቋቆረ ነገሮችን በማጥፋት አንደኛ ቲማቲም ነው። የሚገርማችሁ ነገር ኦኬ አስራ አምስት ደቂቃ ብቻ ማቆየት፣ በተለይ እዚህ ጋር ፊታችሁ የተበላሸባችሁ እዚህ ጋር ፊታችሁ የተበላሸ እህቶቼ ተጠቀሙት። በጣም በጣም ቆንጆ ነው። 15 ደቂቃ ብቻ ነው የምታቆዩት። 20 ማቆዩ እንደ ፍላጎታችሁ፣ ግን ከ15 ደቂቃ በታች መሆን የለበትም። አያችሁት? እዚህ ጋር በተለይ ይጠቁራል የኛ ፊት። እዚህ ጋር እንደ ብጉር እንደ ጥቁር እዚህ ጋር በእንፋሎት በምግብ እንፋሎት የተበላሸ ፊት መፍትሄው ይሄ ብቻ ነው። ሌላ ነገር ምንም እንዳትጠቀሙ። ሶስት ቀን ብቻ በተከታታይ ተጠቀሙት። በሶስት ቀን ውስጥ እራሱ ይጠፋል። ታያላችሁ፣ ደብዝዞ ልክ ጽድት ያለ ወዛማ ከለር፣ ያማረ ከለር እንዲኖራችሁ ይሆናል። አሁን እኔ ተቀብቼዋለሁ። ፍክክ አርጉት፣ እላዩ ላይ እሹት። ዝም ብሎ ተቀብቶ መተው ሳይሆን ማሸት፣ እሹት። በቃ እዚህ ጋር ለምሳሌ የጠቆረ ነገር ካለ እዛ ቦታ ላይ እሽክ አርጉት፣ እንዲደበዝዝ ማለት ነው። እራሱ እየፈታ እየፈካ እየፈካ ይመጣል። ታዩታላችሁ ለውጡን እራሱ ማለት ነው። በተለይ እዚህ ጋር እኛ አበሾች ይጠቁራል። ይሄ ነው መፍትሄ። ኦኬ፣ ፈክፉ እሽት ማድረግ ነው እላዩ ላይ ሳትሰንፉ። ቀባቀባ አድርጎ መተው አይደለም፣ እላው ላይ እሽት አድርጋችሁ እንትን ማለት ነው። ሶስት ቀን ብቻ ነው የምትቀቡት፣ ምንም ነገር ሳታስነኩ ፊታችሁ።
ምንም ነገር በቃ ለማመን ይከብዳችኋል፣ ግን ተጠቅማችሁ እራሳችሁ ውጤቱን እራሳችሁ እንድትመሰክሩ ነው የምፈልገው። ምክንያቱም እኔ ሰው ሲጠቀም እዚህ ጎረቤቴ ተጠቅመው ብልሽሽት ያለ ፊቷ በዚህ ጥርት ብሎ ስላየን እንዴ ለምን ለእናንተ አላቀርብም ብዬ ነው ቪዲዮ የሰራሁት። ምክንያቱም በጣም ማመን አቅቶኝ ማለት ነው። በቃ ጽድት ያለ ከለር ነው ያላት። አሁን በጣም ትበሳጭ ነበረ፣ ሁሌ ሜካፕ ፋውንዴሽን እየተቀባች ተሸፍነው ነበረ። እኔ በጣም ገርሞኛል። በጣም ነው በቃ ፏ ያደረገላት። ኦኬ፣ ስለዚህ ጥቋቁር ነገር ባይ ባይ ነው የሚለው። እያንዳንዷ ነገር ከፊታችሁ ላይ ትጠፋለች። እዩት፣ አሁን ተቀብቼዋለሁ። እንግዲህ ዛሬ ፀጉሬን ቀለም ተቀብቻለሁ። በነገራችን ላይ ጥቁር ቀለም እዚህ ጋር ጥቁር ጥቁር ይታያችኋል አይደል? እዚህ ጋር ጥቁር ይታያል። ቀለም ነው ይሄ፣ እንትን አይደለም። ጥቁር ቀለም ተቀብቼ ነው፣ ሌላ ነገር እንዳይመስላችሁ። ታጥቤ ነው ፀጉሬ ራሱ ውሃ ነው። እንግዲህ ዛሬ አጭር ቪዲዮ ነው የምሰራላችሁ። አጭር እና በጣም ጠቃሚ ነው። ኦኬ፣ ከ15 ደቂቃ በኋላ እንገናኛለን አድማጮቻችን። ከ15 ደቂቃ በኋላ ታጥቤ መጥቻለሁ። እንግዲህ ያው ፊቴ ውሃ ነው፣ አያችሁት? ገና ሳላደርቀው እዩት። አያችሁ ጽድት ያለ። የሚገርማችሁ ነገር 20 ደቂቃ ነው ያቆየው። በዚች 20 ደቂቃ ውስጥ ፊቴን አኮማትሮታል። የሆነ የማኮማተር ባህሪ አለው፣ ውጥር የማድረግ ባህሪ አለው። ከዛ ሲደርቅ ፊቴ ላይ ሲደርቅ ሲያኮማትረኝ ታጠብኩኝ ማለት ነው። በጣም ቆንጆ ሪዛልት ነው። 3 ቀን እጠቀማለሁ እኔ። አሁን ዛሬ አንድ ዛሬ ተጠቀሚ ያለው ነገ እቀባለሁ፣ ተነገ ወዲያ እቀባለሁ ማለት ነው። ኦኬ ስለዚህ ይኸው ቢፎር ኤንድ አፍተር የሚለውን እንግዲህ አይታችሁ መመስከር ትችላላችሁ። ስለዚህ ሳትሰንፉ፣ እርግጠኛ ነኝ ሳትሰንፉ ተጠቀሙ። በጣም ቆንጆ ነው የሚሆነው። አያችሁት? ምንም አይነት ነገር የለውም፣ ሳይድ ኢፌክት የለውም። ሲጀመር አይጎዳም፣ የተፈጥሮ ነገር ስለሆነ ምንም የሚጎዳ ነገር የለውም። እንግዲህ ይኸው ዋው የሆነ ነው። እኔ ተመችቶኛል፣ እውነቴን ነው። እጠቀማለሁ። ለ3 ቀን ነው የምጠቀመው እኔም። እናንተም ተጠቀሙ። በተለይ እንጀራ እየጋገራችሁ በአረብ ሀገርም ምግብ የምትሰሩ በፎረን በተለይ ጥብሳ ጥብስ፣ እንፋሎት፣ በቃ በአጠቃላይ ምግብ የሚሰሩ ሴቶች ብዙ ጊዜ ፊታቸው ችግር አለበት። ምክንያቱም የምግቡ እንፋሎት ፊት ያበላሻል፣ ሽፍ ያደርጋል። በጣም ሽፍታ የበዛበት ይሆናል። የደበዘዘ ጥቁር ጥቁር ነገር ይኖረዋል። ስለዚህ ተጠቀሙ። ሜካፕ የምታበዙ እህቶቼ ያው በፋውንዴሽን ነው የምትሸፍኑት እንጂ ፊታችሁ ንጹህ ቆዳ እንዳልሆነ ያስታውቃል። 3 ቀን ብቻ በመጠቀም ፏ ብትን ያለ ፊት እንዲኖራችሁ አድርጉ። እንግዲህ የዛሬ ቪዲዮ እዚህ ላይ አበቃለሁ። ለቻናሌ አዲስ የሆናችሁ ሰብስክራይብ በማድረግ አበረታቱኝ። ችላ ማለት የለም እንግዲህ እናንተ ባበረታታችሁኝ ቁጥር እኔ ደግሞ በቃ ፓወርፉል ሆኜ ምርጥ ምርጥ ነገሮችን ይዤላችሁ እመጣለሁ። በተረፈ ኢትዮጵያ ለዘላለም ትኖር፣ ሀገራችንን ሰላም ያርግልን። እናንተም በያላችሁበት ሰላማችሁ ብዝት ዝት ይበልልኝ። በአዲስ ቪዲዮ እስከምንገናኝ